የህሊና ምስክርነት የሚለውን እንቀጥላለን። ህሊና ማለት ምን ማለት እንደሆነ መጀመሪያ ካብራራን በኋላ ወደ መጽሐፍ ቅዱሱ ጥቅስ እንገባለን። ህሊና ማለት ምን ማለት ነው? አሁን እኔ ለእናንተ ትምህርቱን በዚህ ሰዓት አሁን በዚች ሙቀት ባለበት በጣም በሚያደክም ሰዓት ይህን ትምህርት ሳስተምራችሁ ፈተና እንደሚሆንባችሁ እርግጠኛ ነኝ። ግን አእምሯችሁን ንቁ አድርጋችሁ በዚህ ሰዓት ስትሰሙት ልክ ድሮ አባቶቻችን ድምፅ አራዊትን ታግሰው ግርማ ሌሊትን ታግሰው እንደገና ይርባቸዋል፣ ይጠማቸዋል፣ የብቸኝነት ኑሮ አለ ለእግዚአብሔር ብለው ልጆቻቸውን፣ ትዳራቸውን፣ ኑሯቸውን ሁሉ ያላቸውን ሚስታቸውን በሙሉ ወይም ባላቸውን ትተው ወደ ገዳም እንደሚሄዱት አባቶች ቆርጠው እንደሄዱት አባቶች ዋጋ ይሆንላቸዋል። ስታዳምጡ ነቃ ብላችሁ አዳምጡት። እሺ፣ እየሰማችሁ ነው? አሁን በዚህ ሰዓት እናንተ የምትፈተኑት ፈተና ማለት አባቶች በዛ በበረሃ የተፈተኑት ፈተና ልክ እንደ እድሜያችንና እንደ ጊዜያችን ዋጋው እኩል ነው። የሚለያየው ዋጋው ከተሰጠን በኋላ ዋጋውን የያዝንበት የጸናንበትና ሃይማኖታችን የጠበቅንበት መንገድ ነው። ስለዚህ አሁን የምትማሩትን ትምህርት በአይምሯችሁ በደንብ ቅረጹት። ነፍስ ስንት ክፍል አላት? ሶስት ክፍል አላት። አንደኛ አይምሮ፣ ሁለተኛ ልቦና፣ ሶስተኛ ህሊና ነው። የህሊና ምስክርነት እግዚአብሔር መኖሩን እንድናውቅ ይረዳናል። ለምንድን ነው አይምሮ ወይም ልቦና ያልተባለው? ህሊና ለምን ተባለ ለሚለው የአይምሮና የልቦና መሪያቸው ማን ነው? ህሊና ነው። ህሊና የሌለው ሰው ሰው ለመባል ራሱ አራቱ ባህሪያተንም ስጋ ሶስቱ ባህሪያተ ነፍስንም ይዟል ለማለት ይከብዳል። ለምን? እግዚአብሔር ሰውን ሲፈጥረው ከምን ጋር ነው የፈጠረው? ከህሊና ጋር ነው የፈጠረው። ህሊና ማለት ጓደኛ አላት። የህሊና ጓደኛ ነፃነት ናት። ነፃነት የምትባል የተሰጠችን ጸጋ አለች። ይቺ ነፃነት ለነፍስ የተሰጠች ጸጋ ናት። ህሊና ግን ጸጋ አይደለም፣ ስጦታ አይደለም፣ ግዳጅ ነው። በእኛ ውስጥ የተቀመጠ የተፈጥሮ ምንድን ነው? ግዳጅ ነው። መጥፎ ስራ ስትሰሩ ህሊናችሁ ምን ይነግራችኋል? መጥፎ ነው። ጥሩ ስራ ስትሰሩ ደግሞ ጥሩ ነው የሚል መልእክት ከውስጣችሁ ይመጣል። ያ የምታዳምጡት ድምፅ ህሊና ይባላል። ህሊና ማለት አንድ ነገር ከማድረጋችሁ በፊት ይነግራችኋል፣ ካደረጋችሁ በኋላም አይለቃችሁም፣ ጸጸቱን አትችሉትም። ሰው የሚጸጸት ከሆነ ምን አለው ማለት ነው? እስቲ ጮክ በሉ፣ ህሊና አለው ማለት ነው። ህሊና ምንድን ነው አልኳችሁ? ግዳጅ ነው። ነፃነት ደግሞ ስጦታ ነው፣ ጸጋ ነው፣ ከእግዚአብሔር የሚሰጥ ስጦታ ነው። የነፍስ ስጦታ የመጀመሪያ ስጦታ የተሰጣት ከእግዚአብሔር የተሰጣት ምንድን ነው? ነፃነት ነው። ነፃ ነች፣ አልተከለከለች፣ አልተገደበችም። ግዳጅ ደግሞ ተሰጥቷታል። የውዴታና የግዴታ የሚባል ኑሮ አለባት ማለት ነው ነፍስ። ያ ማለት ሰው ማለት ነው ዞሮ ዞሮ። ስለዚህ ግዳጃችን ምን አለን? ግዳጃችን ምንድን ነው ስሙ አልኳችሁ? ህሊና ነው። ለምሳሌ አንዲት የጎዳና ተዳዳሪ ህይወት ላይ የምትሰራ ሴት ልጅ ቆሎ እያዞረች ስትሸጥ አጋጣሚ ሆኖ ቆሎ ሲደፋ ታያላችሁ። ሲደፋን ያያችሁት፣ ከዛ ወዲያውኑ ታለቅሳለች ልጅቷ። ስታለቅስ ምንድን ነው የሚሰማችሁ? ወደኋላ መለስ ስትሉ ከዚህ በፊት አውቀው ቆሎውን ደፍተውት ሊያልቅ ትንሽ የቀረው ቆሎ ማለት ነው ደፍተውት ወይዬ ደፋብኝ፣ ክፈለኝ ክፈለኝ ብለው እንደሚጮሁት እንደ አጭበርባሪዎቹ ይመስላቸዋል። በአንድ በኩል ስታዩት ደግሞ ወይኔ የተደፋባት ልትሉ ትችላላችሁ። ግን መጨረሻ ላይ የምትፈርዱት ምን ብላችሁ ነው ስትሉ ህሊናችሁ ምን ብሎ ነው የሚፈርደው? ቅን ፍርድ ለመፍረድ ህሊና ራሱ ቅን ፍርድ ይፈርዳል። ግን ህሊና ቅን ፍርድ እንዳይፈርድ፣ ህሊና ከልቦና ጋር ህሊና ከአይምሮ ጋር እንዳይዋሃድ እንዳይስማማ፣ መሀል ላይ እንቅፋት ሆኖ የሚመጣ ሌላ ጠላት አለ። ያ ጠላት የመጀመሪያው ጠላታችን ማን ነው? ማን ነው በዚህ መካከል የሚገባ? ዲያብሎስ ነው። ግን ከዛ በፊት ደግሞ ሌላ ጠላት አለ። ጠላት ብለን ወሰድ ነው እንጂ እንደ ጠላትም አልነበረም። መጀመሪያ የሚጠቅመን ኃይል ነበረ። ምንድን ነው እሱ? አሁን ነግሬያችሁ ነበረ። ጸጋ ያልኳችሁ ነፃነታችን ነው። ነፃነታችን አሁን ጠላት ሆኖብናል። እግዚአብሔር ግን ጠላት እንዲሆንብን ነው የፈጠረው? አይደለም። አሁን እስክሪብቶ ከእጄ ላይ እዚህ ጋር ቢወድቅ እስክሪብቶውን ከመሬት ለማንሳት መጸለይ አለብኝ? እግዚአብሔር ሆይ ላንሳው እባክህን እንዳነሳው ፍቀድልኝ፣ ወገቤን አጽነው ምናምን እላለሁ። እስክሪፕቶ ለማንሳት ነፃነት ተሰጥቶኛል አይደል? ጎንበስ ብዬ አነሳዋለሁ። ግን ምን ስላለኝ ነው? ጤንነት ስላለኝ፣ ወገቤ ትክክል ስለሚሰራ፣ መጀመሪያ የተሰጠኝ ኃይል አለ። እሱን ማመን አለብኝ። ነፃነቴን ሊወደው ይገባል። ያንን ካልወደድኩት ግን ነፃነቴ ምን ይሆንብኛል? ጠላት ይሆንብኛል። ስለዚህ ይቺ ቆሎ የተደፋባት ልጅ ስናይ አውቃ እኮ ነው፣ እንደዚህ እያጭበረበሩ እኮ ነው። አውቀው መሬት ላይ ወድቆ ሲንደፋደፍ አረፋ ሲደፍት ስታዩት ከዚህ በፊት ያጭበረበረው ልጅ ነው ትዝ የሚላችሁ እንጂ እዚህ ጋር የታመመው ልጅ ህመሙ፣ ቁስሉ አይታያችሁም። ያ የሚሆነው ምንድን ነው? ህሊና ቀን ፍርድ መፍረድ ሲያቅተው ነው።
ህሊና ቀን ፍርድ እንዳይፈርድ መጀመሪያ ስጋችን ላይ ተቀምጦ ስጋችን የኛ እንዳይሆን፣ አይምሮአችን የኛ እንዳይሆን፣ ልቦናችን የኛ እንዳይሆን ጠላት ስለያዘው ህሊና ብቻውን ሊፈርድ አይችልም። አንዳንድ ሰዎች ዝሙት ከፈጸሙ በኋላ ወይም በጉቦ ገንዘብ ከተቀበሉ ሙስና ውስጥ ከገቡ በኋላ የሰውን የደሃን ገንዘብ ከተራጩበት በኋላ ገንዘቡን አግኝተውት ባንክ አካውንታቸው ውስጥ ይከቱታል። የባንክ አካውንታቸው ደልቧል። ልጆቻቸውን ያበላሉ፣ ያጠጣሉ፣ ዩኒፎርም ያለብሳሉ፣ ደብተር ይገዛሉ፣ ትምህርት ቤት ይሸኛሉ። በምን ገንዘብ ስትሉ በእንባ። አሁን ህሊና ግን ይዳኛል። ውስጥ ምንድን ነው የሚዳኘው? አሁን ልጅ አሳደግኩ ብለህ ነው ይለዋል። ህሊና እኮ ነው ይነግረዋል። በውስጥ በኩል እንደው አሁን ትዳር መራው ብለህ ነው ይለዋል። ከዛ የሰው መበሳጨት ይጀምራል። ህሊናው እየወቀሰው ሲቸገር ሚስቱ ስታናግረው በጤንነት አያናግራትም። የቤት ሰራተኛ አስቤዛ አለቀ ስትለው ወይም ደግሞ ቤት ውስጥ ያለው ችግር ተውት፣ ወደ ስራ ቦታ ሲሄድ ህዝቡን በትክክል አያስተናግድም። ሰላማዊ ስሜት አይሰማውም፣ ጤንነት አይሰማውም። ምናልባት ሰው ገሎም ከሆነ ደም ያሰክረዋል ይባላል። ለምን ሲባል እዚህ ውስጥ ማን ይወቅሳል? ህሊና ያወቅሳል። እግዚአብሔር መኖርን የምናውቀው በዚህ ነው። ህሊና ትንሹ ዳኛ ወይም ደግሞ ትንሹ እግዚአብሔር ተብሎ ይጠራል። እግዚአብሔር ትንሽ ነው ትልቅ ነው አይባልም። የእግዚአብሔርን ቦታ ወክሎ እንደ ራሴ ሆኖ የሚፈርድ በገንዘብ ማንደልለው በመጠጥ ማንሸፍነው ዛሬ ህሊና እንዳይፈርድብኝ ቢራ ጠጥቼ ወይም ጫት ቅሞ በቃ እንደው አደንዝዞ በሻሽሽን በምንም ደንዝዞ ዛሬ በቃ የት እንዳለ አያውቀውም። ጠዋት ሲነጋ ግን ህሊናው አሁንም ይለቀዋል እንዴ? አይለቀውም። አሁንም ይፈርዳል። ዛሬ እዚህ ቦታ ነው የተገኘ ነው። ጠዋት ምን እንዳደረግን፣ ማታ ስንሄድ ምን ልናደርግ እንዳሰብን ህሊናችን ማነው? አይምሯችን ሲያስበው ማን ነው መጀመሪያ የሚያቃጭለው? አይምሮችን አስቦት ከዛ በኋላ ፍርዱን የሚፈርደው ማነው? ህሊና ነው። ህሊና ከማድረጋችን በፊት ይፈርዳል፣ ካደረግን በኋላ ይፈርዳል። ሰውን ስንት ጊዜ እናድነዋለን? ሁለት ጊዜ። ወይም ሰው እኛን ስንት ጊዜ ያድነናል? ሁለት ጊዜ ያድነናል። አንደኛ ጉድጓድ ውስጥ ከመግባቱ በፊት አንተ ጉድጓድ አለ ቆይ ቆይ ትሉታላችሁ፣ ከመግባቱ በፊት። ሁለተኛ ደግሞ ከመግባቱ በፊት ስላላያችሁት ገብቶ ደግሞ አድኑኝ ሲል ምን ትሉታላችሁ? ታወጡታላችሁ። ስንት ጊዜ ያድናናችሁት ሰው? ሁለት ጊዜ። አንደኛው ከመግባቱ በፊት ትታደጉታላችሁ፣ ሁለተኛ ደግሞ ከገባ በኋላ እንታደገዋለን። ግን ከመግባቱ በፊት ጉድጓድ መሆኑን እያያችሁ አይ ሊገባ እኮ ነው ብላችሁ ዝም ብትሉ ሄዶ ግብት ቢል ብታወጡት እውነት እንዳወጣችሁት ይቆጥራል ውስጣችሁ? ተልጦ ተገሽልጦ ብታዩት፣ ተፈንክቶ ብታዩት፣ ወይም ደግሞ በመውደቁ ደሙ ፈሶ ስታዩት፣ ሆስፒታል በአምቡላንስ ሲሄድ ብታዩት አይ ላድነው ይችል ነበር እኮ ትላላችሁ አይደል? ህሊና ማለት ያ ሳትፈልጉት ይከሳችኋል። በቃ ዛሬ ማታ ገብቼ ከህሊና ጋር እደራደራለሁ፣ ከአሁን በኋላ እንዳትወቅሰኝ፣ በቃ ይሄን ያክል ገንዘብ በአካውንት አስቀምጬላለሁ ትሉታላችሁ? ህሊና በገንዘብ ይዳኛል? አይደለንም። ጓደኛችን አይደለም ወይም ወንድማችን አይደለም። ምናልባት ጓደኛችን ሊሆን ይችላል። ጓደኛ በምን ስለሚታለል ምናልባት እባክህን ስትሉ እሺ በቃ ስለምወድህ አባትም እናትም ምናልባት። ህሊና ግን የፈለገ ነገር ቢሆን ምኑን ነው የሚናገረው? እውነቱን። ህሊና ውሸት ያውቃል? አያውቅም። ውሸትን ግን ያውቀዋል። ህሊና ግን ውሸት አያውቅም። ራሱ ውሸታም አይደለም። ውሸት ሰርቶም ፈጽሞም ተናግሮም አያውቅም። ግን እሱ ውሸትን ምን ይለዋል? ያውቀዋል። ውሸት እንዳንሰራ ምንን ብቻ ነው የሚነግረን? ከኔ ጋር ናችሁ? እውነትን ብቻ ነው የሚነግረን። ተሳተፉ እሺ። ስትሳተፉ ደስ ይላል። እያዳመጣችሁ መሆኑንም እንድረዳ ነው። ስለዚህ ህሊና ስጋችንን በአግባቡ እንድንመራ፣ አይምሯችንን እንድንቆጣጠር፣ ልቦናችንን እንድናዳምጠው የግድ የሚለን የተፈጥሮ ግዳጃችን ነው። የጸጋ ስጦታችን ማን ይባላል? ነጻነት። ህሊና ደግሞ ምን ይባላል? ግዳጅ። እሺ መጽሐፍ ቅዱሳዊ ማስረጃ ደግሞ እንሂድ። የመጽሐፍ ቅዱስ ማስረጃ እኔ ምንድነው መሰላችሁ? መዝሙር 76 10 ላይ የቀደሙ አባቶቻችን መጽሐፍ ቅዱስ ከመጽሐፉ በፊት በምንድን ነበር የሚመሩት? በህገ ልቦና። ህገ ልቦና ማለት ምን ማለት ነው? በልቦናቸው ውስጥ ባለው በእግዚአብሔር ቃል ይመራሉ። ተው፣ አድርግ፣ አታድርግ፣ ይሄ ልክ ነው፣ ይሄ ልክ አይደለም በሚለው ልቦናቸው ውስጥ ባለው። አሁን ለምሳሌ እኛ ክርስቲያኖች ነን። ሌሎችም ክርስቲያን ነን ብለው የሚያስቡ ግን የድርጅት ልጆች አሉ፣ የሌላ እምነት ድርጅቶች። እሺ እኛስ ወይም ሌሎቹም ሃይማኖት ያላቸውን በሙሉ በምን ይዳኛሉ? በመጽሐፍ ቅዱስ። ሃይማኖት የሌላቸውስ ወይንም ዘላን የሚባሉት ሃይማኖት የሌላቸው ሮብ አርብ ማያውቁ ጾም ማያውቁ እንዲሁ ዝም ብለው ብቻ የሚኖሩ ከፈለጉ አራት አምስት ሚስት የሚያገቡ ሴቶችም ከሆኑ ከፈለጉ ሶስት አራት ወንድ ጋር የሚተኙ በምን ይዳኛሉ? ቢሞቱ ሲኦል ቢገቡ እግዚአብሔር ሕግና ስርዓት አልሰጣቸው አላስተማራቸው እንዴት ነው የሚዳኙት? ይሄ የሚነግረኝ ሰው አለ? እንዴት ነው እግዚአብሔር ሲኦልና ገነት ለነሱ የሚሰጣቸው ሳያስተምራቸው? በምንድን ነው የሚዳኛቸው?
በህሊና አረጋ አ ህሊና ነው የሚዳኝ። ቅዱስ ጳውሎስ ምን አለ? እናንተ በህግ በመጽሐፍ ትዳኛላችሁ፣ አህዛቦች ወይም ደግሞ ዘላኖች ግን በምን ይዳኛሉ? ስኮቴስ ይባላሉ። በመጽሐፍ ቅዱስ ዘላኖች ምን ይባላሉ? ስኮቴስ ወይም ዘላኖች ይባላሉ። እነዚህ ስኮቴስ ወይም ደግሞ ዘላን የሚባሉ ሰዎች በምን ይዳኛሉ አለ? በህሊና። ልጆቻቸውን ለጣዖት ሲሰዉ ግን ልጆቻቸው መሆናቸውን ያውቃሉ። እንኳን ሰው ቀርቶ በናሽናል ጂኦግራፊ ላይ ትመለከታላችሁ፣ እናት እንስሳ ወፍም ትሁን አራዊትም ትሁን ለእኛ አራዊት ሆነችብን፣ ለራሷ ግን ለልጆቿ ግን ምንድን ናት? እናት ናት። ልጅቷ ደግሞ ለእናቷ ምንድን ናት? ልጅ ናት። እናት ጎሽ ለልጇ ስትል ምን ተባለች የሚባል ተወጋች። ምን ስለሚዳኝ ነው አለ። እነሱ ጋርም ጥቂት ልጇ መሆኑን ትረዳለች። እንደተወለደ ትልሰዋለች፣ ጡቷን ታጠበዋለች፣ ታሳድገዋለች በክንፏ። እንቁላል እንኳን በዶሮ ክንፍ ውስጥ ሲቀመጥ ዶሮዋም ለምን ነው ድንጋይ የማትታቀፈው? ለምን እንቁላል ትታቀፋለች? ምኗ ስለሆነ ነው? የራሷ ከራሷ የወለደችው ነው። ዶሮ ስንት ጊዜ ትወልዳለች? ሁለት ጊዜ ትወልደዋለች። አንድን ልጇን መጀመሪያ ምኑን? እንቁላሉን። ከዛ በኋላ ታቀፋ ምን ታደርገዋለች? ትፈለፍለዋለች። እኛም እንደዛ ነው። መጀመሪያ እናታችን ትወልደናለች። ከዛ በኋላ ቤተክርስቲያን ትታቀፈንና ደግሞ በአርባና በሰማንያ ቀን ይሄ ሲናገረን ግን ህሊናችን ዳኝቶ ትክክል መሆን አለመሆኑን እያወቀ ለጥቅም ለገንዘብ ለእርዳታ ስንዴ ለሰልባጅ ልብስ ለምናምን ብለን ሃይማኖት ስንቀይር ምን ይዳኛል? ህሊና ይዳኛል። ቤተክርስቲያንን ስደቧት፣ በዚህ በዚህ በኩል ግቡና ቤተክርስቲያንን አቃጥሉት፣ ይሄን ያክል ገንዘብ በአካውንታችሁ ይገባል፣ ታቦቱን ተሳደቡልን፣ እንዲህ እንዲህ አይነት ፈንድ እንለቅላችኋለን፣ በዚህ በዚህ ቦታ ቸርች ይቋቋምላችሁ እየተባለ ይሰጣቸዋል። ለፕሮቴስታንቶች፣ ለመሰረተ ክርስቶስ፣ ለኦል ጂሰስ፣ ለሙሉ ወንጌል፣ ለተለያዩ እምነት ድርጅቶች። አሁን ቅርብ ጊዜ ራሱ የተመሰረቱ ብዙ ሃይማኖቶች አሉ። ኢትዮጵያ ውስጥ ብቻ እንኳን ወደ 200 ምናምን ሃይማኖት ገብቷል። ተውት፣ ይሄ ዋና ዋናውን መሰረተ ክርስቶስ፣ ሙሉ ወንጌል፣ ኦንሊ ጂሰስ፣ ለኢየሱስዬ ለለባብስለት፣ መሰረት፣ ትዕግስት ምናምን ብዙ ናቸው። ሽክ ልበልለት የሚባል ሃይማኖት መጥቶ ያስቀላል አይደል? እውነቴን ነው የምላችሁ። ለምን መሰላችሁ? ግራ ገብቷችኋል። ግን ማን ይዳኛል አልኳችሁ? ህሊና ነው የሚዳኘው። ግራ የሚገርም ሃይማኖት ነው። አቡነ ተክለ ሃይማኖትን የአቡነ ገብረ መንፈስ ቅዱስን ስዕል ዘቅዝቀው ሰቅለውታል። ይጸልዩበት ነው እንዳይባል ተዘቅዝቋል። አባቶቻቸው ናቸው እንዳትሉ ደግሞ የተዘቀዘቀረው ብቻ እሱ ብቻ ሳይሆን ለምን እዛ ውስጥ ሰቀሏቸው ስትሉ ደግሞ ጥላቻ ነው። ምንድን ነው የሚሻለው? ስዕሉን እዛ ከሰቅለውት እንደዛ ከሚሳደቡ ለምን ለማገሩ ለሚስማሩ ለሸረሪድሩ እንደው ቢያንስ ከስዕሉ በረከት ማግኘት ይቅርባቸው፣ ወይም ከቅዱሱ በረከት ማግኘት ይቅርባቸው። አለመሳደብስ አይቻልም እንዴ? ይቻላል አይደል? ግን ዋና ዓላማው ቸርቹን ያቋቋመው ሰው እነዛ አማኞች ብሎ የሚላቸው ሰዎች ሲገቡ እንዲሆኑለት የሚፈልገውን ነገር እያደረገ ስለሆነ በልቦናውና ባይምረው ገንዘቡን ያስባል። በልቦናውና ባይምረው ጊዜያዊ ኑሮን ያስባል። ህሊናው ግን ሁልጊዜ ሲተኛም ሲነሳም የምትነግረው ነገር አለች። ምናልባት በጳጳሳት፣ በዲያቆናት፣ በቆሞሳት፣ በቤተ ክርስቲያን መዘምራን፣ በአገልጋዮች የተበሳጨ ሊሆን ይችላል። ፓስተሩ በምንሰራው ስራ፣ በአገልጋዮች አንዳንድ አላስፈላጊ ባህሪዎቻችን ምን ይላሉ? ተበሳጭተው ከሰንበት ትምህርት ቤት ተባረው። አሁን አብይ አህመድ ዳነምረት መዘምራን ነበረ ነው የሚባለው። የማርያም መዝሙር ሲዘምር እያለቀሰ ነበር የሚዘምረው ነው የሚባለው። አሁን ግን ምንድን ነው ሃይማኖቱ? ፕሮቴስታንት ነው አይደለ? ለምንድን ነው የወጣው ሲባል መዘምራኖች አበሳጭተው ነው አህመድ ብሎ ደግሞ እያሉ ያበሳጩታል። አለመማር በሰንበት ቤት ውስጥ ያሉ ልጆች የሚናገሩትን ነገር ሰምቶ ተበሳጭቶ ወጣ፣ ሃይማኖቱን ቀየረ። ዛሬ ላይ ግን ይሄ ሰው ሰንበት ተማሪ ሆኖ ኦርቶዶክስ ሆኖ ቢሆን ኖሮ ያኔ ሰንበት ተማሪ ነበርኩ ብሎ አሁን ኦርቶዶክስም ሆኖ ቢሆን ኖሮ ለቤተ ክርስቲያን ይጠቅማታል? አይጠቅማትም። ይጠቅማት ነበረ። ይህንን ሰው ሲሰድቡት የነበሩ ሰዎች አጥፍተዋል። በእርግጥ ግን የእውነት በስድብ ምክንያት ሃይማኖቱን በመቀየሩ ዛሬ ፕሮቴስታንት በመሆኑ ተጠቃሚ መሆን አለመሆኑን ህሊናው ይነግረዋል? አይነግረው? ይነግረዋል። ለጥቅም ለኑሮ ለምድራዊ ነገር ብቻ ሃይማኖቱን እንዳልቀየረ ያውቀዋል። ተናዷል፣ ተበሳጭቷል። በወቅቱ በወጣትነቱ ግን እልሁን ይዞ አደገ። እልሁ ደግሞ ዛሬ እዚህ ያደረሰው። ምናልባት አንተ ቤት ውስጥ አሁን ህሊናችሁ ቅን ፍርድ አልፈርድ ብሏችኋል። እናታችሁ ስትታመም፣ አባታችሁ ሲታመም፣ ምናልባት እናንተ ነገ ውጭ ሀገር እሄዳለሁ፣ መኪና እይዛለሁ፣ ትዳር እይዛለሁ፣ ወይም ደግሞ ሀብታም ሆናለሁ ብላችሁ አስባችሁ የእናትና የአባታችሁን ንብረት ልታስቡ ትችላላችሁ። አባዬ ደግሞ መቼ ነው የሚመረሸው የሚሉ ልጆች አሉ። መቼ ነው የሚመረሸው ምን ማለት ነው? የሚሞተው ማለት ነው አይደል? የእናትና የአባትን ሞት መመኘት እስከ መመኘት የሚያደርስ ግን የምን ጥማት ነው? የገንዘብ ጥማት ብቻ ነው? አይደለም። ህሊና ተይዟል በጠላት
ገንዘብ ጥማት ብቻማ እንደዚህ ያርግ። እንዲያውም ገንዘብ በጣም የሚወድ ሰው ሁሉ ይቋጥራል አይደል? አያባክንም አይደል? ስለዚህ ገንዘብን በጣም ከመወደዳችን የተነሳ ብቻ ሳይሆን ለእናትና ለአባታችን ያለን ክብር የወረደ ብቻ ሆኖ ሳይሆን ጠላት ገብቶ ህሊናችንን ያደነዝዘዋል። ህሊና መዳኘት ያቆማል። ህሊናችን መስማት እናቆማለን። ቤት ውስጥ ነው ያለነው፣ ከውጭ ያለውን ስም ድምጽ መስማት እንችላለን። ምን ቤት ስለሆነ ቆርቆሮ ቤት ስለሆነ ግን በቤት ቢሆን የውሃውን ድምጽ ሰማዋለን አንሰማውም። ጠላትም የዛን ያክል ይከልላል ማለት ነው። ስለዚህ በህሊና በኩል ማንን እናውቀዋለን? እግዚአብሔርን እናውቀዋለን ማለት ነው። መዝሙር 76:10 ላይ የጻፋችሁትን ጥቅስ ቃሉ ልንገራችሁ። ሰው በፈቃዱ ያመሰግንሃልና ከህሊናቸው ትርፍም በዓልህን ያደርጋሉ ይላል። ሰው በፈቃዱ ያመሰግንሃልና በምኑ? በፈቃዱ ነፃነት አለን ያልኳችሁ ለዚህ ነው። ሰው በፈቃዱ ያመሰግንሃልና ይልና ከህሊናቸው ትርፍም በዓልህን ያደርጋሉ። የህሊና ትርፍ ምንድን ነው? ቀን ፍርድ ነው። ህሊና ይዳኛል። ዳኛ ከዳኘ በኋላ ምን ይላል? ውሳኔውን እንጠብቃለን። አሁን ለምሳሌ እናንተ በስቅላት ሊፈረድባችሁ ምናልባት ወይም በጥይት መረሻ ሊሆን ይችላል። እጃችሁ ወደ ኋላ ታስሮ ትቆማላችሁ። ዳኛው ከፊት ለፊት አለ። ይሄ ሰው የሞት ፍርድ ይገባዋል ብሎ የከሰሳችሁ ሰው ፍርዱን ይሰጣል። ማነው? ክሱን ያቀርባል። ንጉሱ ግን አፉ ላይ ያለችው ፍርድ ግን ትታወቃለች አትታወቅም? ህሊና ልክ እንደዛ ነው። ሁልጊዜ ጠላት ይከሳል፣ ስጋ ይከሳል። ሪሞት ጨብጠን ሶፋ ላይ ቁጭ ብለን ቴሌቪዥን ማየት እንፈልጋለን። ሁልጊዜ ህሊና ምን ይለናል? አሁን የጸሎት ሰዓት አይደለም? ምን አለበት ገባ ብለህ ብትንበረከክ? አሁን ይሄ ያዋጣሃል? ይህ ምን ያደርግልሃል? ይላል ውስጣችን። ደከመኝ፣ ምን ይሻላል እና ምን ላድርግ ታዲያ ትላላችሁ። ሳታውቁት ህሊናን ታዋሩታላችሁ። ዳዊት እንዲያውም አንዳንድ ምን ይላል? ነፍሴ ሆይ እባክሽን ፍጹም ለእግዚአብሔር ተገዢ፣ ስጋዬ ሆይ አታበሳጨኝ፣ አታጎሳቁለኝ ይላል። እሺ ዳዊት የት ጋር ሆኖ ነው የሚያወራው? ነፍስን ካዋራት ስጋንም ካዋራው ዳዊት ምንድን ነው? ህሊና ነው? ልቦና ነው? አይምሮ ነው? ህይወት ነው? መንፈስ ነው? ምንድን ነው ዳዊት? ሰው የዚህን ያክል ትንግርት ነው? ለምን ስትሉ ነፍስ ሆኖ ስጋን ማዋራት አለ፣ ስጋው ደግሞ ማንን ማዋራት አለ? ነፍስን ማዋራት አለ። ግን መሀል ላይ ሆኖ ቅን ፍርድ የሚፈርደው ማን ነው? ህሊና ነው። ከህሊናቸው ትርፍም በዓልህን ያደርጋሉ። ህሊና ልክ ቅን ፍርድ ሲፈርድ በትክክል ለእግዚአብሔር ምን እናደርግለታለን? አስራት በኩራት እናወጣለን። ዓመታዊ በዓሉን እናከብራለን። ዛሬ ዝክር ነው፣ ዛሬ ጽዋ ነው፣ ዛሬ እንደዚህ ነው እያለን ምን እናደርጋለን? ግዳጃችን እንወጣለን። ግን መጀመሪያ በነፃነታችን ነው። ሰው በፈቃዱ ያመሰግንሃል። ሁለቱም ነው የጻፈው፣ የነፍስ ግዳጅንና የነፍስ ፈቃድን ወይም የነፍስ ነፃነትን ቅድም እንዳልኳችሁ ማለት ነው። ይሄንን ያዙ። ዮሐንስ ወንጌል ምዕራፍ 8 ቁጥር 8 ላይ ደግሞ እንዲህ ይላል። ዮሐንስ ወንጌል 8:8 ላይ እነርሱ ይህን ሲሰሙ ህሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞቹ አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱንም በመልካም በመካከል ቆማ ነበረች። አንቺ ሴት ዳግመኛ ኃጢአት አትስሪ ብሎ ሸኛት ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ጥቅሱን ብቻ እንትኑን ቃሉን ብቻ ማን ነው ቁጥሩን ብቻ ጻፉት። እሺ ቃሉን ቤት ጻፉት። ምክንያቱም የምናገረው ነገር እንትን እንዳይላችሁ ቁጥር ብቻ ጻፉ፣ ደግሞ ይጠቅማችኋል። ቁጥር ብቻ ስጽፉ ቤት ሄዳችሁ መጽሐፍ ቅዱስ የመግለጥ ፍጥነት እንዲኖራችሁ የመሸምደድ እኔ ጥቅስ የምነግራችሁ ቁጥሯን ብቻ ነው። እናንተ ደግሞ ከፍ ዝቅ ብላችሁ ሙሉን ሀሳብ ታነቡታላችሁ። እንዲህ ይላል። መቅደላዊት ማርያምን ሊከሷት መጡ። ይህች ሴት ስታመነዝር አገኘናት አሉት። ክርስቶስን ሊከሱት ፈልገው ነው። ከዛም በኋላ ይህች ሴት በመካከላቸው ገፍትረው አስቀምጧት ነው ወደቀች። ዙሪያውን ከበዋታል። ፈሪሳውያን፣ ሰዱቃውያን፣ አይሁድ ካህናት ሁሉም ከበዋታል። እነርሱም ይህን ሲሰሙ ህሊናቸውን ወቀሳቸውና ከሽማግሌ ጀምረው እስከ ኋለኞቹ አንዳንድ እያሉ ወጡ። ምን ሲላቸው ህሊናቸው የወቀሳቸው ምን ሲላቸው ነው? እቺ ሴት ስትዘሙት አግኝተናታል አሉት። እሱ ምን መልስ መለሰላቸው? የሚነግረኝ ሰው አለ? እሺ ወንድሜ ከእናንተ ኃጢአት የሌለበት ይውገራት አላቸው። አሁን የዚህ ሰዓት ማን ነው ፍርዱን የሚሰጠው? አይምሮ ነው? ልቦና ነው? ልቦናና አይምሮማ መጀመሪያ የሚያስቀመጡትን ሴቭ ያደረጉት ልክ ሚሞራችን ውስጥ መዝሙር፣ ዘፈንም፣ ሁለቱም ኃጢአትም ጽድቅም እንዳለ ሁሉ ልቦናና አይምሮ እንደዛ ናቸው፣ ሴቭ ያደርጋሉ። ግን ሁለቱንም ሴቭ ያደረግነውን ነገር አውጥቶ ፊት ለፊት የሚያሳየን ማን ነው? ህሊና ነው። ልክ ኃጢአት የሌለበት ይውገራት ሲል ሁሉም ህሊናቸው ወቀሳቸው ይላል። ወቃሽ ነው ህሊና፣ ፈራጅ ነው ማለት ነው። ትክክለኛ ባህሪው ይሄ ነው የህሊና።
እውነትን ተናጋሪ ነው። ምን ብሎ ወቀሳቸው? አልተጻፈም። ህሊናቸው ወቀሳቸውና ከሽማግሌ እስከ ኋለኞቹ እስከ ትንንሾቹ ድረስ ከኋላ እስካሉት ቤቱን እስከሞሉት ጌታ ጠግ ላይ የተቀመጠው ከሽማግሌዎቹ ማለት ጌታ ፊት የቆሙት ማን ናቸው? ሽማግሌዎች ናቸው። ወደኋላ ያሉት ወጣቶች ናቸው። ሁሉም አንዳንድ እያሉ ከቤት ወጡ። ይህንን ማን የተናገረው? ዮሐንስ ነው። ማቴዎስ ላይም ሉቃስ ላይም ደግሞ ይላል ኃጢአታቸው በግንባራቸው ላይ ተጻፈባቸው ይላል። በትክክል እንደዚህ ተጽፎባቸው ሳይሆን የኔ ኃጢአት ወንድሜ ላይ ያየሁት በአይነ ህሊና በፍርድ ማለት ነው። የኔ ኃጢአት በእህቴ ላይ በወንድሜ ላይ ያየሁት እሱ ላይ ሳየው በዚህ በዚህ ቀን እንደዚህ አመንዝርሃል አይደለም የሚለውን ጽሁፍ ስመለከት እሱ የሰራው ኃጢአት ይመስላል፣ ግን እኔም ጋር ደግሞ ትዝ ይለኛል። ይህንማ እኔ ማርጌዋለሁ እና ኔቺ መውገር እችላለሁ፣ ይህንማ ማድረግ አልችልም እያልኩኝ ምን ህሊናዬ ምን እያለ እየፈረደ ነው፣ እየወቀሰኝ ነው። ከዛ ወጣለሁ። በዚህ ሰዓት ጌታና ማን ብቻ ቀሩ? ጌታና ያቺ ሴት ብቻ ቀሩ። ደቀ መዛሙርት እራሳቸው እንኳን ደጅ ላይ ነው ያሉት። የሚገርማቸው ማንም ሰው የለም። በዚህ ህሊና ሲፈርድ የጌታ ደቀ መዝሙር፣ አገልጋይ፣ ጳጳስ፣ ቆሞስ ማንም አይቀርም። ህሊና ይፈርዳል። ሁልጊዜ ነው የሚፈርደው። ማንም አይተርፍም። የዚህን ሰዓት አንቺ ሴት ከሳሾች ሴት አሉ አላት። አንድስ እንኳ የለም አለችው። ደስ አይልም አለ። በእግዚአብሔር ፊት ሰው ሰውን ይከሳል? ይከሳል እንዴ? አይከስም። እግዚአብሔር ራሱ ከሳሽ ውስጥ አስቀምጦ ሰው ሰውን እንዴት ይከሰዋል? እንዲያውም እኔ ሳስበው አንዳንዴ ፍርድ ቤት በመቋቋም ሁሉ የሰው ልጅ መጀመሪያ የሚጠየቀው ፍርድ ቤት በመቋቋሙ ነው። በእርግጥ እርስ በርስ ስለምንጣላ ነው። ፍርድ ቤት ከመሄዳችን በፊት ግን ሌላ ፍርድ ቤት እዚህ ውስጥ የለም? አለ። ትልቁ ዳኛ፣ ትልቁ ጠበቃ፣ ትልቁ አቃቤ ሕግ እዚህ ውስጥ አለ። አቃቤ ሕግ ምንድን ነው? ጠበቃና አቃቤ ሕግ ልዩነት የሚነግረኝ ሰው አለ? ጎበዝ ሆን የሕግ ተማሪ ጠበቃ ለማን ነው? እሺ እሺ፣ አቃቤ ሕግ ትንሽ ተጠግተሻል። እሺ እህቴ፣ አቃቤ ሕግ ክስ መስራች ነው። ስለዚህ የከሳሽ ቋሚ ነው። እሺ ጠበቃስ? የተከሳሽ። ልክ ናት አይደል? ጠበቃ ሁልጊዜ እናንተ ስትከሰሱ ጠበቃ ታቆማላችሁ። ካልተከሰሰ ሰው ጠበቃ አይቆምም አይደል? ስለዚህ አቃቤ ሕግ ደግሞ ምንድን ነው? በከሳሽ በኩል የሚቆም ነው። ብዙ ጊዜ ከሳሽ ከሆናችሁ እናንተ ፍርድ ቤት ሄዳችሁ አቃቤ ሕግ ታቆማላችሁ። ዳኛ ሌላ ነው። አፖሎጂስት ይባላሉ። አፖሎጂስት ማለት በድሮ ጊዜ በሐዋርያት ዘመን አፖሎጂስት ማለት ራሱ ጠበቃ ነው፣ ራሱ ዳኛ ነው። አቃቤ ሕግ የሚባለው ግን ሌላ ነው። አሁን ጊዜ ግን አቃቤ ሕግና ዳኛ አንድ መስሪያ ቤት ውስጥ ናቸው። ጠበቃ የግል ነው ያለው። ፍርድ ቤት ውስጥ ጠበቃ የለም። በአሁኑ ሰዓት ጠበቃ የግል ነው ያለው። ህሊና ምንድን ነው? ጠበቃ ነው ወይስ አቃቤ ሕግ ነው? ጠበቃ ነው፣ አቃቤ ሕግ ነው ወይስ ዳኛ ነው? ከሶስቱ ውስጥ ሁለቱም መሆን ይችላል። አቃቤ ሕግና ዳኛ ከሳሽም መሆን ይችላል፣ መፍረድም ይችላል። ጠበቃ ተመራመሩት፣ ጠበቃ ሊሆን አይችልም? ቀድሞ ለምሳሌ ጥፋት ከማጥፋቱ በፊት ቢከሳችሁ እናንተን ብትታቀቡ ምን ሆናችሁ ማለት ነው? ስለ እናንተ ጥብቅና አልቆመም እንዴ? ቆሟል እኮ አይደል? ጥፋት ከማጥፋታችሁ በፊት ሲከስ ተው እዚህ ውስጥ አትግባ፣ ተው አረን ይሄ ነገር ደስ አላለኝ ይቅርብኝ ብላችሁ ስትሄዱ እዛ ቦታ ላይ አደጋ ቢፈጠር ማን ከሷችሁ? ማን አስጠንቅቋችሁ ነው እናንተ የዳናችሁት? ህሊና አይደለ? ስለዚህ ህሊናን ስላዳመጣችሁት ለእናንተ ጠበቃ ሆኗል አላሉም? ስለዚህ ሶስቱንም መሆን ይችላል አይችልም? እግዚአብሔር ሶስቱንም መሆን ይችላል አይችልም? ጠበቃም መሆን ይችላል፣ አቃቤ ሕግም መሆን ይችላል፣ ከሳሽም እንደገና ፈራጅ ደግሞ ዳኛ መሆን ይችላል አይችልም? ስለዚህ ነው ህሊና ምን የሆነው? ትንሹ ምን ዳኛ የተባለው፣ ትንሹ እግዚአብሔር የተባለው። እሺ፣ ስለዚህ አንቺ ሴት ከሳሾች ሴት አሉ ሲላት አንድም እንኳን የለም። ማን ብቻ ነው አጠገቧ ያለው? ከሳሽ እግዚአብሔር ከሳሽም ነው፣ ጠበቃም ነው፣ አቃቢ ህግም ነው። ስለዚህ ሶስቱንም የሆነላት አምላኳ ብቻ ነው አጠገቧ ያለው። ለዚህ ነው ይህንን የዘረዘርኩላችሁ። ስለዚህ እቺ ሴት በየትኛው ትዳኛው? በዳኝነት በአቃቢ ህግነት ወይስ በጠብቅናው ይዳኛት? ቃሉ ላይ እንዳለው በምንድን ነው የተዳኘችው? እስቲ ንገሩኝ። ጠበቃ ሆኖላታል አልሆነላትም? ሆኖላታል። ጠላቶቿን ምን አደረገላት? ከሳሾቿን አባረረላት። አቃቢ ህግስ አልተከራከረላትም? ከሳሽ አልሆነላትም? እሱ ራሱ እሷን ሲከሷት እሱ ምን አደረገላት? ከሰሰላት። ከዛ ደግሞ እንደገና ደግሞ ፈረደላት። ደግመሽ እንደገና ምን አትበያላት?
ኃጢአትን አትስሪ አላትና ምን አላት? በሰላም ሂጂ አላት ይላል። ፈረደላት አልፈረደላት? ስለዚህ ህሊናውም አለ። ህሊናው ውስጥ ያለው ግን በጎ ሐሳብ እንደሆነ ስለአወቀ እሱ የሚያየው መከሰሷን አይደለም፣ መዘሞቷን አይደለም። ምኗን ነው የሚመለከተው? ምኗን ነው የሚመለከተው? ከኔ ጋር ናችሁ? ውስጧን ስለሚመለከት ዘማዊ ብትሆንም አመንዝራ ብትሆንም ስጋዋ የቆሸሸች ሴት ብትሆንም ግን ደግሞ እንደ ከሳሾቹ አይደለም የሚከሰሰላት፣ እንደ ፍቅርነቱ እንደ አምላክነቱ ቅን ፍርድ ነው የፈረደላት። ስለዚህ ህሊና ቅን ፍርድ ነው የሚፈርደው። መጥፎ ፍርድ ብቻ አይደለም፣ ቅን ፍርድ ይፈርዳል። እውነትን ነው የሚናገረው። እግዚአብሔር እውነተኛ ነው የተባለውም ከዚህ አንጻር ነው። በሰላም ሂጂ ግን ምን አላት? ደግመሽ ምን አትበይ፣ ኃጢአትን ምን አትስሪ አላት። ህሊና እዚህ ድረስ ነው። ስለዚህ እግዚአብሔርም ኢየሱስ ክርስቶስም ህሊናም ቀን ፍርድ ይፈርዳሉ ማለት ነው። እሺ ሌላ ጥቅሶች ብቻ ልንገራችሁ፣ ምክንያቱም እያንዳንዱ ጥቅስ ካብራራ ነው እንትን ላይ ሊሆን ይችላል፣ ጊዜ ላይ በቃን ይችላል። ዮሐንስ የሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ የሐዋርያት ሥራ 24 16 ላይ እንዲህ ይላል፣ ስለዚህ እኔ ደግሞ ይላል ቅዱስ ጳውሎስ፣ ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁልጊዜ ነውር የሌለባትን ህሊና ትኖረኝ ዘንድ እተጋለሁ ይላል። ምን የሌለባትን? ነውር የሌለባት ህሊና። ምን አያውቅም ብያችኋለሁ? ውሸትን አይናገርም። ውሸትን ግን ምን ይላታል? ያውቃታል። ውሸትን ግን ምን አይላትም? አይናገራትም። ተናግሯት አያውቅም። ምን ብቻ ነው የሚናገረው ብያችኋለሁ? እውነትን ብቻ። ስለዚህ ነውር የሌለባትን ህሊና፣ ህሊና ይቆሽሻል ማለት ነው። አንዳንድ ጊዜ ምን ሲሆን ሰው በነፃነቱ ተጠቅሞ ሲበድል ህሊና ሲቆሽሽ ቅን ፍርድ አንፈርድም። ይሰቀል ብለው እንደ ጮሁት እንደ አይሁዳውያን በዘመናችንም በፌስቡክ ውስጥ የሆነ ፎቶ አይተን ኤዲቲንግ ይሁን አዶቢ ፎቶሾፕ ይሁን ኦሪጂናል ፎቶ ይሁን ሳናቅ ኮሜንት ውስጥ እንገባና በስመ አብ እግዚአብሔር ይገስጸው እንጽፋለን። ምን እንደሆነ ሳናቀው ፎቶ ምን እንደሆነ እኮ አናቀው። የሆነ ነገር ፈነዳ እንደዚህ ሆነ ሲባል ገብተን ሳናጠራ ወዲያውኑ ቅን ፍርድ አንፈርድ። ቦት ምን እንደሆነ አናውቀው መረጃው። የሆነ ነገር እንደዚህ ሆነ ሲባል እኛ ጨመር አድርገን አጣፍጠን አሪፍ ክኖር እንሆናለን። በቃ ጥሩ አድርገን አጣፍጠን እንለቃታለን። ግን ትክክለኛ ህሊና እንዲፈርድ ፈቃድ ብንሰጠው ኮሜንት መጻፍ ራሱ አያስፈልግም። ቅን ኮሜንት ለመስጣት መጀመሪያ ጽሁፉን አንብቦ ጽሁፉ በትክክለኛው አይምሯችን ተነቦ ጤነኛ ጽሁፍ ነው ለዚህ ትክክለኛ ኮሜንት ይገባዋል ብላችሁ በአሁኑ ሰዓት ከሰባኪና ከመምህር የበለጠ በጣም ተደማጭነት ያለው ማን ነው? ማህበራዊ ድረገጽ ነው፣ ሞባይል ነው። በጣም ከባድ ነው። በጣም ሰውን ይቀይራል። ጠዋት የሆነ ነገር ቢተነፈስ ከሰዓት ወይ ማታ ግሎ ነው የምታገኙት። በጣም ከባድ ነው። ስለዚህ ንጹህ ነውር የሌለባትን ንጹህ ህሊና እንድትኖረኝ እጸልያለሁ አለ። እተጋለሁ ደግሞ እጸልያለሁ ቻለ እተጋለሁ ነው። ሰው መትጋት ያለበት ነውር የሌለበትን ንጹህ ህሊና ውስጡ እንዲያድርበት ነው ማለት ነው። እሺ ሮሜ ምዕራፍ 2 ቁጥር 15 ሮሜ 2 15 ዘፍጥረት 39 10 ህሊና የሚናገሩ ናቸው። እቺ ዘፍጥረት 39 10 የምትለዋን ልጥቀስላችሁ። ብዙ ነው ጥቅሱ። ስለ ህሊና መጽሐፍ ቅዱስ በደንብ ነግሮናል። ግን እኛ ብዙ ጊዜ መጽሐፍ ቅዱስ ባለ ጥቅስ ብቻ አይደለም የምንመራው። መጽሐፍ ቅዱስ የተጻፈው የሚገርማችሁ ሰው እግዚአብሔርን ካመነ በኋላ ነው። ከማመን በፊት አይደለም፣ ካመነ በኋላ። በህገ ልቦና መጽሐፍ ቅዱስ ነበር እንዴ? አልነበረም። ኢቭን ኢየሱስ ክርስቶስ ከመጣ በኋላ ካረገ በኋላ ነው መጽሐፍ ቅዱስ የተጻፈው። አዲስ ኪዳን እንኳን ሐዋርያት በደንብ አድርገው ከሰበኩ ከ15 ዓመት በኋላ ይቅርታ፣ ከ15 ዓመት በኋላ ማቴዎስ ወንጌል ተጻፈ ለመጀመሪያ ጊዜ። ከ15 ዓመት በኋላ አስቡት። 15 ዓመት ሙሉ በምንድን ነበረ? በቃል ነበረ ህዝቡ ወንጌልን የሚማረው። ስለዚህ የግድ መጽሐፍ ቅዱስ ጥቅስ መጥቀስ አስፈላጊ ነው እንዴ? አያስፈልግም። አንዱ ጴንጤ እናንተ በመጽሐፍ ቅዱስ ውስጥ የሌለ ነገር እንደዚህ ታደርጋላችሁ ማለት ያለ ብዙ ሲከራከረኝ፣ ይቅርታ እስቲ እንደው እስቲ ይሄንን አልኩኝና ከፈትኩለት በሞባይሌ ይሄንን ልሳን እስቲ ተርጉምልኝ አልኩት። ልሳን እነሱ ብሎ የሚቀባጥሩት አለ አይደል? የሆነ የሚሉት ነገር አለ። በጣም የሚገርም ፊደል። ይሄ ምን ሀገር እንደው የምን ሀገር ቋንቋ እንደሆነ የማይታወቅ ማለት ነው። እስቲ ይሄን ተርጉምልኝ ስለው ይሄማ እግዚአብሔር ብቻ የሚያውቀው ነው በመጽሐፍ ቅዱስ ውስጥ የሌለ ነገር እኮ ነው የሚለፈልፈው። እስቲ እሱን ተርጉምልኝ አልኩት። መልስ ይሆናል አይሆንም? ይሆናል። ስለዚህ ግዴታ የመጽሐፍ ቅዱስ ጥቅስ አይደለም የሚያስፈልገው፣ ህሊና ነው የሚያመዛዝነው። እኔ ላውቀው የማልችለውን ቃላት እግዚአብሔር ለምን ይሰጠኛል?
ይሄንን እኮ ራሱ ልሳኑን የሚናገረው ሰው እኮ አያቆም ተርጓሚ ያስፈልጋል አለኝ። እባክሽ እስቲ ተርጓሚ አምጪልኝ፣ በቃ ይሄንን የሚተረጉም አምጪልኝ። መልስ የለም። ደግሞ እኔ የማላውቀውን ልሳን የግድ እኔ ለፍልፌው ሌላ ሰው እንዲተረጉም ማድረግ አይችልም። እግዚአብሔር ይሄን አያደርግም። መጀመሪያ እኔ እንዳውቀው ነው የሚያደርገው አይደል? እኔ እንዳውቀው ነው ማድረግ ያለበት። እኔ ካወቅኩት በኋላ ምናልባት እኔ ልክ እንደ አባቶቻችን እዚህ ውዳሴ ማርያም በነሐሴ ጊዜ ይተረጎማል አይደል? የሰኞ የማክሰኞ ትርጓሚ አለ አይደል? በግዕዝ ሲሉት እሳቸው ደግሞ በምን ይተረጉሙታል? አባቶቻችን በአማርኛ ይተረጉሙላል። ግን በግዕዝ የሚለው ሰው ግዕዙን አያውቀውም እንዴ? ሳያውቀው ነው ግዕዝን የሚያነበው? ልሳን ማለት ትክክለኛው ልሳን ማለት ይሄ ነው። ስለዚህ ወደ ህሊና ስንመጣ ህሊናችን በትክክል የሚያውቀውን ነገር ነው የሚሰጠን። እኛም ደግሞ የማናውቀውን ህሊናችን አይፈርድብንም፣ የምናውቀውን ነገር ነው የሚፈርድብን። እኛ የምናውቀውን ነገር በማናውቀው ነገር አይፈረድብንም። ሌላ የሌላ ዓለም ህግና ስርዓት አልመጣብንም። እንዲያውም የማርቆስ ወንጌል ማርቆስ 9:28 ላይ ነው 9:30 ላይ እንዲህ አለ፣ አንተ አጋንንትን የምታወጣው በአጋንንት አለቃ ነው አሉት ኢየሱስ ክርስቶስን። እኔ አጋንንትን የማወጣው በአጋንንት አለቃ ነው አላቸው። አዎ ብሎ ሰደቡት። ህሊናቸው ግን ያውቃል። ቡኤል ዜቡል ይባላል አጋንንት፣ የአጋንንት አለቃ ወይም የዝንብ አለቃ ይሉታል እነሱ። ቡኤል ዜቡል፣ ቡኤል ማለት በዓል የሚሉት ጣዖት ነው። በዓል በዓሊም፣ በዓሊም ዛሬ ቤል ተብሎ የሚጠራው ማለት ነው። ቤል ቤል ተብሎ የሚጠራ ብዙ ነገር አለ፣ በጣም ብዙ ጣዖት መሆኑ የሚታወቅ ማለት ነው። እና በቡኤል ዜቡል ነው አጋንንትን የምታወጣው ሲሉት ህሊናቸው እንደሚፈርድ ያውቃል። ግን ቅን መልስ መለሰላቸው፣ መጥፎ መልስ አልመለሰላቸውም። እኔ አጋንንትን በአጋንንት የማወጣ ከሆንኩኝ ልጆቻችሁ በምን ያወጡታል ብሎ በጥያቄ መለሳቸው። ጥያቄውን የሚመልሰው ማን ነው? ህሊናቸው ነው። ጥያቄውን የሚመልሰው ማን ነው? ህሊናቸው ነው። ጥያቄውን የሚመልሰው ማን ነው? ህሊናቸው ነው። ህሊናቸው እኔ አጋንንትን በአጋንንት የማወጣ ከሆነ ልጆቻችሁ በምን ያወጡታል ሲላቸው በአጋንንት ነው አይሉትም አይደል? መቼም ለወደፊቱ የሚወለዱት ልጆቻችሁ ማለቱ እንደሆነ ይገባቸዋል። ምን ብለው ይመልሱለት? አይመልሱለትም። አንተ የምታጠምቀው በእግዚአብሔር ኃይል ነው ወይስ በራስ ኃይል ነው? በማን ኃይል ነው? አንተ ማን ነህ? መጥምቅ ዮሐንስ ነህ ሲብሎ ሲጠይቁት እኮ የተለያዩ ጥያቄ ሲያቀርቡለት ሙሉ በሙሉ ሳይገባቸው ቀርቶ አይደለም፣ ተጠራጥረው ነው። መልስ አለ፣ ግን ህሊናቸውን ማዳመጥ አልፈለጉም። ውስጥ መልስ አለ። ስለዚህ አጋንንትን የምታወጣው በአጋንንት አለቃ ነው ሲሉት አይ እኔ አጋንንትን የማወጣው በአጋንንት አለቃ ከሆነ ልጆቻችሁ በምን ያወጡታል አላቸውና፣ እንግዲያውስ ልንገራችሁ፣ ሰይጣን ሰይጣንን አያስወጣውም። ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም አላቸው። ይህ ምን መንግስት ነው? ስለምንድን ነው የሚያወራው? አሁን የማናውቀው ነገር ይመስላል አይደል? ይህ ምን መንግስት ነው ስትሉ፣ ሰይጣን ራሱን የቻለ መንግስት አለው እንዴ? አሁን ለምሳሌ ኢትዮጵያ መንግስት አላት የላትም? አላት። ህገ መንግስትስ አላት አይደል? መንግስት ካለ ምን አለ? ህግ አለ። መንግስት ካለ ህገ መንግስት አለ። ንጉስ ካለ የንጉስ ምን አለ? ህግ አለ። ሰይጣን መንግስት ካለው ምን አለው ማለት ነው? ህግ አለው ማለት ነው። ስለዚህ ህግ ካለው ደግሞ ሰይጣን ውጣ ብሎ ሰይጣንን ምን አይለውም? አያስወጣውም። ይህን ቃል በቃል መሰከረልን። ግን ህሊናቸው እያወቁት ሰይጣን ሰይጣንን እንደማያስወጣው እያወቁት አንተ የምታስወጣው ሰይጣንን በሰይጣን አለቃ ነው። ትልቁ ሰይጣን ትንሹ ሰይጣን ከአንዱ ሰውዬ ላይ ነቅሎ ያወጣዋል ብሎ ነው የሚያስቡት። ይሄ ሰው ሰውኛ አስተሳሰብ ነው። ህሊናቸው ግን ቅን ፍርድ ይፈርዳል ማለት ነው። ግን ትክክለኛው እንዳልሆኑ ያውቃሉ፣ ተጠራጥረው ነው። ተጠራጣሪ ሰው ምኑን ማዳመጥ ያልቻለ ሰው ነው? ህሊናውን። እሺ፣ ሁልጊዜ ተጠራጣሪ ከሆነ ህሊናችን ማዳመጥ አቅቶናል። ቶሎ ብለን እውነትን መስማት አለብን። ዘፍጥረት 39:10 ላይ ያለውን ልንገራችሁ ነው ትምህርቴ ልጨርስ። ዛሬ በህሊና ብቻ ነው ጊዜያችንን የፈጀ ነው። ለምን? ህሊና በጣም ከባድ ስለሆነ ነው። ዮሴፍ በፈርዖን ቤት ምን ተሰጥቶታል? አለቅነት፣ ስልጣን ተሰጥቶታል። ፈርዖኑ ለስብሰባ ወደ ግብፅ ማን ወደ ኢትዮጵያ፣ ወደ ሱዳን፣ ወደ ተለያዩ ሀገራት ለስብሰባም ሆነ ለተለያዩ ለልማት ሲወጣ ቤተ መንግስቱንና ሀገሩን እንዲያስተዳድር ለማን ነው የሚሰጠው? ለዮሴፍ ነው። ለተሸጠው ለዮሴፍ፣ በሀያ ብር ለተሸጠው ለዮሴፍ፣ እስራኤላዊ ለሆነው፣ ዕብራዊ ለሆነው፣ ግን በባርነት ለተሸጠው ግብፅ ሀገር መጥቶ ባሪያ እንዲሆን ሲሸጥ፣ እሱ ግን እግዚአብሔር ያነሳሳው ከእስር ቤት ተፈቶ ማነው ከባርነት ወጥቶ ቤተ መንግስት የገባ ከዛ በኋላ ደግሞ ባልሰራ ወንጀል እስር ቤት 14 ዓመት የታሰረ ጻድቅ ሰው ነው። በዮሴፍ ውስጥ ትክክለኛው የእግዚአብሔር ህሊና እንዳለ የምታውቁት በምን መሰላችሁ? ራሱ ዮሴፍ ምንም ሳይጎልበት ህሊናውን አዳምጦ ከጮማ ከሚበላበት
አሪፍ ወይን ከመጠጣበት ጥሩ ጥሩ ምግብ ከመበላበት ወጥቶ እስር ቤት ገብቷል። ማንንም ስላዳመጠ ህሊናውን አዳምጠው ምን አለችው? ሲገባ ደረቱ ሲወጣ ባቱን ያያየች ጎመጀችበት። እድሜውም ጎልማሳ ፈርጣማ የሚያምር ውበቱ ጅግ የሚያምር ሰው ስለነበረ ይህች የፈርዖን ሚስት ምን አለች? ተመኘችው፣ ይሄ ሰው ከኔ ጋር መተኛት አለበት አለች። የፈርዖን ሚስት ስለሆነች እምቢ አይለኝም ባሪያ ነው ብላ ስላሰበች ዮሴፍ እባክህን ብላ ወገቡን ያዘችው። ሲገባና ሲወጣ ታስቸግረው ነበረ። ዮሴፍ የዚህን ሰዓት ምኑን ያዳምጥ ነበር? ውስጡን ያዳምጣል። ውስጡ ማን ነው የሚፈርደው ግን? ህሊና፣ ህሊና ማን ነው? እግዚአብሔር። ከዛ ምን አለ? ተይ አይሆንም፣ እንዲህ አላት ይላል። እነሆ ጌታዬ በቤቱ ያለውን ምንም የማያውቀው ማንም የማያውቀውን ነገር ለእኔ ሰጥቶኛል። ሁሉንም ነገር ለእኔ አቀብሎኛል፣ ለእኔ አስረክቦኛል። ለዚህ ቤት የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺ በስተቀር ሌሎቹን ሰጥቶኛል። እንዴት ይህንን ታላቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ይህንንም ነገር በየዕለቱ ለዮሴፍ ትነግረው ነበረ፣ እሱም ደግሞ ይህንን ይነግራት ነበረ ይላል። አይገርም? ምንም ሳይጎልበት አይ እንዴ ነገ የምበላው የለኝ የምጠጣው የለኝ እንዴ እስር ቤት ሄጄ ከቅማል ከቁንጫ ጋር እንደገና ከጨለማ ክፍል ውስጥ ገብቼ ልራብ ልጠማ፣ አረ እኔ እሺ ብላት ይሻለኛል ብሎ ገብቶ ማድረግ ይችላል? አይችልም። ከዛ ሁሉ ግን ማን ነው አጠገቡ እንደሆነ የታወቀው? እግዚአብሔር አጠገቡ ያለ አለ። እግዚአብሔር አጠገቡ እንዳለ የተሰማው ምኑን ስላዳመጠ ነው? ህሊናውን ስላዳመጠ ነው። በእግዚአብሔር ፊት አለ። እግዚአብሔር የት ጋር ነው ያለው? ይታያል። አሁን የዚህ የተጠቀለለ ስዕል ፊት ወዴት ነው? አይታወቅም አይደል? ወዴት እንደሆነ አይታወቅም። ክብ ነው አይደል? በቴዎድሮስ ዘመን ካቶሊኮች ከኢትዮጵያውያን ቀሳውስት ጋር ሲከራከሩ እግዚአብሔር ወዴት ነው ብሎ ካቶሊኮቹ የኢትዮጵያን ካህናቶች ጠየቋቸው፣ ግራ ያጋቡ መስሏቸው። ከዛ ወዲያውኑ አንድ ትንሽዬ ዲያቆን መጣና እግዚአብሔር ወዴት እንደሆነ ማወቅ ትፈልጋለህ አሉ። ሊቃውንት ተቀምጠዋል። ሊቃውንት ደስ አላቸው። ለዚህ ጥያቄ ማን ነው የሚመልሰው ሲባል ሊቃውንት እያሉ ትንሽዬ ቆሎ ተማሪ ነው የመለሰው። ሻማ መጣና የዚህ ሻማ ፊት ወዴት ነው አሉ። እኛ አላቀም ሲለው፣ ታዲያ የዚህን ሻማ ፊት ሳታውቅ የእግዚአብሔር ፊት ልታውቅ ትሞክራለህ ብሎ በጥፊ ያላ ሰው ይባላል። ገብቷችኋል? እግዚአብሔርን ለማወቅ መጀመሪያ እግዚአብሔር ማን እንደሆነ ለማወቅ እኛ ራሳችን ህሊናችን ማዳመጥ ያስፈልጋል። በእግዚአብሔር ፊት ኃጢአትን እንዴት እሰራለሁ ብሎ ዮሴፍ ሲናገር እግዚአብሔር የት ጋር እንዳለን ያወቀው አጠገቡ፣ በውስጡ በልቦ ነው፣ ህሊና ውስጥ አለ ማለት ነው። እዛ አይደለም እግዚአብሔር ያለው፣ ወይም ደግሞ እዛ ወይ እዛ ጥጋ አይደለም እግዚአብሔር የት ነው ያለው? አጠገባችን ነው ያለው። ጨለማ መብራት ብናጠፋ እግዚአብሔር ይጠፋል እንዴ? ተሰውረን በር ዘግተን የምናደርጋቸውን ነገሮች ያያል? አያል? ያያል። ከማን የተደበቅ ነው በር ዘግተን የምናደርገው? ከሰው ከራሳችን እንኳን አይደለም፣ ከእግዚአብሔር ከራሳችን እንኳን መደበቅ አንችልም። ማንኛውም ነገር ማን ያህል? እግዚአብሔር ያህል። ከዛ ይህች ሴት ዘወትር ትጠይቀው ነበረ። እሱ ግን ተይ ከአንቺ በስተቀር ሁሉን ነገር አስረክቦኛል፣ አንቺን ግን አልሰጠኝም። ምኑ ነሽ አላት። ሚስቱ ነሽ፣ አልሰጠኝም አንቺን። በድፍረት ነገራት። የዚህን ሰዓት መንጭቋት ሮጦ ሲሄድ ነጠላውን ጎተተችው። ስትጎትተው ልብሱን ትቶላት ሄደና ልብሱ ተቀደደና እጇ ላይ ቀረ። ተናደደችና ብላ ጮኸች። መጽሐፍ ቅዱስ ላይ አለ፣ ዘፍጥረት 39:10 ላይ ስትጮህ ጊዜ ሎሌዎች ገቡ። እነዚህ ወታደሮች የፈርዖን ወታደሮች ሲገቡ እዩት፣ አስገድዶ ሊደፍረኝ ሲል ብዬ ሲጮህ ሮጦ አመለጠ አለች። ነው ግን አሁን እሷ ውስጥ ምንም እንኳን ጣዖት ብታመልክ የኢሉምናቲ አባል እንግዲህ ኢሉምናቲ የዛን ጊዜ የነበረ እምነት ነው። ፈርዖን ቤት ውስጥ ያለ ነው አይደል? የአይን ምልክት የፈርዖኖች። ያ ሁሉ ጣዖት የምታመልክ ብትሆን የድመት አማልክት ብታመልክ ግን ማን ይፈርዳል? እግዚአብሔር ይፈርዳል። ከከሰሰችው በኋላ እጁ ታስሮ እስር ቤት ከገባ በኋላ ፈርዖኑ ከክፍለ ሀገር ከተመለሰ በኋላ የታለ ዮሴፍ ሲል፣ ኧረ ዮሴፍ የሚያደረገውን ብታቅ፣ አስገድዶ ሊደፍረኝ ሲል፣ በአንተው አልጋ ላይ ሊደፍረኝ ሲል ተይዞ እስር ቤት ያለው አለችው። ተቆጣ፣ ተናደደ። ከዛ እስር ቤት ገባ፣ ሌላ ወህኒ ውስጥ ገባ። እግዚአብሔር ግን ረስቶታል። የወህኒ ቤት የምግቡም የጠጁም የምኑም ኃላፊ አድርጎ አስቀመጠው፣ ዮሴፍን አረሳውም። ይህቺ ሴት ግን ህሊናዋ ይዳኛል አይዳኝም? ይዳኛል። ከነ ክፋቷ ነው የምትሞተው። ስለዚህ ህሊና እግዚአብሔር መኖሩን የሚነግረን ኃይል ነው ማለት ነው። በሚገባችሁ መልኩ ላስረዳ ሞከርኩኝ እንጂ ህሊና በጣም ረቂቅ ነው። ወደ ውስጥ ስትገቡ ህሊናን ማንም ሰው አይነካውም። ህሊናችንን ስናዳምጠው እግዚአብሔርን በትክክል ራሱን እናገኘዋለን። ቅዱሳን አባቶቻችን ክንፍ እስከ ማብቀል የደረሱት ምናቸውን ስላዳመጡት ነው? ትክክል ህሊናውን የሚያዳምጥ ሰው መልአካዊ ባህሪውንና ስጋዊ ባህሪውን በደንብ አድርጎ ለይቶ አውቆ ትክክለኛ ሰው ይሆናል። ንጉሥ ዳዊት መጨረሻ ላይ ነው ህሊናውን ለሰለሞን ህሊናውን እንዲያዳምጥ የነገረው።
ንጉስ ዳዊት ሊሞት የሰዓታት እድሜ ሲቀሩት ሰለሞንን ጥሩልኝ አለ። እናቱ ጠራችው፣ አልጋው አጠገብ ተቀመጠ። ልጄ ምን ሆነ አለ? ሰው ሁን አለ። ምን ሆነ? ሰለሞን ሰው ነበር አይደል? ምንም ልጄን ጥሩልኝ ካለ ቡችላ ያመጡለትም ወይም ያንበሳ ደቦል ያመጡ ማንንም ይመጣው? ሰለሞን ራሱ ከዛ አልጋ ላይ ተቀምጦ ምን ሆነ አለ? ልጄ ሆይ ምን አለ? ሰው ሁን። ልጄ ሆይ ሰው ሁን። ይሄንን ቃል ሲናገራት የሚገርማችሁ በመጽሐፉ ላይ አዲስ ምዕራፍ ላይ የተጠቀሰችው ራሷ ቃሏ አዲስ ምዕራፍ ላይ። ስለዚህ ሰው ሁን ማለት ምን ማለት ነው? ትክክለኛ ባህሪህን ተላበስ፣ ህሊናህን አዳምጠው። ከዛ ሰለሞን ህሊናውን ማዳመጥ ሲጀምር በወጣትነት እድሜው ማንን አገኘ? እግዚአብሔርን አገኘ። እድሜው እየገፋ ሲመጣ 40 ዓመት ምናምን ሲሞላው ደግሞ ከእግዚአብሔር ራቀና ህሊናውን ማዳመጥ ትቶ ለጣዖታት ደግሞ የሚሰግዱ ሴቶችን ሚስት አድርጎ ማቅረብ ጀመረ። እንግዲህ የእግዚአብሔር ሰው እንደ ሰለሞን ጥበበኛ አለ በዓለም ላይ? የለም። እንደ ሰለሞን ጥበበኛ በዓለም ላይ የለም። ግን ራሱ ክርስቶስ ምን አለ? ከክርስቶስ ዘመን በፊት በብዙ መቶ ዓመታት ይቀድሞ የነበረውን ሰለሞንን አንስቶ በዚህ ምድር ላይ ከሰለሞን በፊትም ከሰለሞን በኋላም ጥበበኛ እንዳንተ አይነሳም የተባለለት ሰለሞን እንኳን ከምድር አበቦች እንዳንዱ አብቦ ነበረ። ግን ምን ሆነ አለ? ሞተ፣ ረገፈ። ምክንያቱም ሰለሞን ምንም እንኳን ጠቢብ ቢሆንም ከሱ በፊትም ከሱ በኋላ ምንም አይነት ጠቢብ ባይነሳም፣ ግን ሰለሞን የሚበልጠው አንድ ሰው መኖር አለበት። ማነው? ራሱ መስካሪው ክርስቶስ አይደል? ያዋቸው ከክርስቶስ ልደት በፊት የነበሩትን ቅዱሳን በሙሉ ዓመተ ዓለም በነበረበት ሰዓት ዓመተ ምሕረት ሳይሆን በፊት የነበሩ ቅዱሳን በሙሉ ሁሉም ትልቁ ደረጃ ቶፕ የሚባለው ይሄ ምንድን ነው የምንለው በሳይንሱ ደረጃ በቃ ትልቁ ደረጃ ላይ ደረሱ። በእኛ በአማርኛ ወይም በግዕዙ ደግሞ የብቃት ደረጃ ላይ ደረሱ ቅዱሳኖች አሉ። ሁሉም ግን መጨረሻ ላይ ምን ይሆናሉ? በአንዲት ነገር ይሰናከሉና ይወድቃሉ። ለምን? ማን ፍጹም መሆን ስላለበት? እግዚአብሔር ፍጹም መሆን ስላለበት። በዓመተ ምሕረት ግን ራሱ ክርስቶስ ምን አለ? እምነት ቢኖራችሁ ግን አለ፣ ህሊናችሁን ብታደምጡ ማለት ነው፣ እምነት ቢኖራችሁ ግን ይሄንን ዛፍ ተነቀልና ሂድ ብትሉት ምን ይላል? ይሄዳል። ይሄን ተራራ ወደዛ ሂድ ብትሉት ይሄዳል አለ። በዓመተ ምሕረት እኔ አለ ከምሰራው ስራ በላይ ትሰራላችሁ። ምን ቢኖራችሁ? ከኔ ጋር ናችሁ አይደል? እምነት ቢኖራችሁ ማለት እምነት እንዲኖረን የምንፈልግ ከሆነ ህሊናን ማዳመጥ ነው። አንተ ኃጢአተኛ ሲል አዎ ልክ ነህ ኃጢአተኛ ነኝ ብሎ ምን ማለት ማመን መቀበል። ህሊና ሁልጊዜ ምን ይላል? አንተ አገልጋይ አይደለህ? አሁን በቀደም ባለፈው ሳምንት እንዲህ አይነት ትምህርት አልተማርክም? ይሄ ጥሩ ነው ሲል ማን ነው የሚወቅሰው? እዚህ ውስጥ ሆኖ ግን በህሊና ውስጥ ሆኖ አሁን በስልክ ውስጥ ቤተሰቦቻችን ሲያወሩን ስልኩ ነው እያዋራን ያለው ወይስ በስልክ ውስጥ የሚሰማው ድምፅ ቤተሰብ ነው የሚያወራን? ድምፁ የድምፁ ባለቤት ነው የሚሰማናል። ስልኩ ምንድን ነው ማለት ነው? ስልኩ ምክንያት ነው አይደለ? የድምፁ ማስተላለፊያ ምንድን ነው? ምክንያት ነው። ዋናው ድምፅ ግን የሚመጣው ከየት ነው? ከተናጋሪው ነው። እግዚአብሔርም ሲያወራ አይምሯችንና ይሄ የተቀመጠው ቅሉ አንጎሉና አይምሮ ምክንያት ነው። ግን እግዚአብሔር ድምፁን ሲያሰማ እንድንሰማው ማድረጊያ ነፍሳችን ውስጥ እንዲገባ ነው። አንጎልና አይምሮ ልዩነቱ ምንድን ነው የሚነግረኛል? ሳይንስ ተማሪዎች ናቸው እርግጠኛ ነኝ። አንጎልና አይምሮ የለም አንድ ሰው የሚሞክር ችግር የለውም። በትምህርት ደረጃ ላይ ስለሆንን ማንም ሰው ብቃት ደረጃ ላይ የለም። ተማሪ ተሳሳትክ ይባላል እንዴ? አይባልም። ተሳሳት ነው የሚባለው። እንዲያውም እንዲሳሳት ቶማስ ኤዲሰን ታውቁታላችሁ? ቶማስ ኤዲሰን 4 9ዎች ስንት ናቸው? 9999 ጊዜ ተሳስቶ ነው መጨረሻ ላይ አምፖልን ያገኛት። እቺ የምትበረዋል አምፖል ስንት ጊዜ ተሳሳተ? በጣም ብዙ ጊዜ ተሳስቷል። ከዛ ጋዜጠኞች ሲጠይቁት ምን አለ? ይህን ያክል ጊዜ ተሳስተህ አምፖል ስታገኝ ምን ተሰማ ሲሉት፣ እኔ እኮ 9999 ጊዜ አልተሳሳትኩም አለ። 9999 ጊዜ አምፖል እንዴት እንደማይሰራ ነው ያወቅኩታል። ገባችሁ? እንዴት እንደማይሰራ። አሁንም ወደዚህ ስንመጣ አንጎል የሚባለው ውስጥ ያለው ይሄ የሚታየው ስጋ ነው። በግ ሲታረድ ወይም የሆነ ነገር ሲሆን ታዩታላችሁ አይደል? አይምሮ የሚባለው ግን ሶፍትዌሩ ነው ውስጥ ያለው። ይሄ ሃርድዌር ነው፣ ውስጥ ያለው ደግሞ ሶፍትዌር ነው። አሁን ህሊናችን የተቀመጠው ምኑ ላይ ነው ያለው? ሃርድዌሩ ይሄኛው ሃርድዌር ውስጠኛውን ያለውን ሃርድዌር ይይዛል። ከዛ ውስጠኛው ደግሞ አንጎልን አይምሮን ይይዛል። አይምሮ ደግሞ በውስጡ ከጎኑ ህሊና የሚባል ነገር አለው። ከዛ ደግሞ አይምሮ ጓደኛ አለው። ማን ነው አልኳችሁ? የአይምሮ ጓደኛ ልቦና ነው አይደል? ልቦና ከአይምሮ ጋር ጓደኛ ማቾች ናቸው።
ግን ሁለቱም የሚሰሩትን ስራ ደግሞ የሚፈርድባቸው አለ። ይሄ እጅ ቢሰርቅ ይሄን እንዲሰርቅ ያደረገው ኃይል አይምሮና ልቦና ነው እንጂ ይሄ ስጋዬ ብቻውን ተነስተው ሄዶ ይሰርቃል? አይሰርቅም። ስለዚህ የሚፈርደው ማ ላይ ነው ማለት ነው? አይምሮ ላይና ልቦና ላይ። እንግዲህ ህሊና የዚህን ያክል እግዚአብሔር መኖሩን ይነግረናል በእንደዚህ አይነት አሰራር ማለት ነው። እሺ ይሄንን እንለፈው። ስለ ህሊና ብዙ ትቼ ነው ይሄን ማውራችሁ። ስለ ህሊና መተው ይሻላል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ይቆየን። ይህችን ሽልማት እሰጣለሁ። ያው በየሳምንቱ አለ ብያለሁ። ለዛሬ ሳይዟን የምታንሰው እንጂ ስዕሉ ክብር አለ። በየሳምንቱ አስቀርቼ አላቅም አይደል? አንድ ጊዜ ብቻ ረስቼ አስቀርቼባቸዋለሁ። ደስ ይላል። የስላሴ ስዕሉ የዛሬ 500 ዓመት ተስሎ የተገኘ ከዛ ላይ እያየሁኝ ነው የሰራሁት። በነገራችን ላይ እኔ ሙያዬ ስዕል መሳል ነው እና የራሴን ስዕል ነው የምሰጣችሁ። ምንም እንኳን ቤተክርስቲያናችን ብዙ ሰዓሊያን ቢኖራትም እኔም ከሰዓሊያኖች ነው የተማርኩት። ምናልባት ስዕል የመሳል ፍላጎት ያላችሁ ችሎታውም ያላችሁ ተገናኝተን ቀለም በቀላሉ ተገዝቶ መማር የምትችሉበትን በገና መማር የምትፈልጉ ካላችሁ በገና እዚህ ትምህርት ቤት ካለ በገና መማማር እንችላለን። ፍላጎቱ ያላችሁ ቀጠሮ እየተቀጣጠርን ከወንድሜ ጋር ከፕሮግራም መሪውም ጋር ተነጋገሩና መማማር እንችላለን። እሺ። እና ጥያቄ ጠይቃለሁ። ነፍስ ስንት ክፍል አላት? የነፍስ እድ ጥያቄ እኮ ነው። ሴቶች በጣም ፈጣን ናቸው። እሺ፣ ነፍስ ስንት ክፍል አላት? የህሊና ስጦታ ጸጋዋና ግዳጇን የሚያብራራልኝ ሰው ቶሎ በፍጥነት። እሺ፣ እሺ፣ እንደ ክፍሉ ንገረና። የህሊና የነፍስ እሺ፣ እሷ ባህሪ እሱ እንትኗ ነው። ነፍስ ሶስት ክፍል አላት። አይምሮ እሺ፣ አይምሮ፣ ልቦና፣ ህሊና። እሺ፣ እሺ፣ ነጻነት ነው። ሳንጸልይ በተሰጠን ጸጋ ብቻ የምንፈጽመው ነው። እሺ፣ ህሊና በቃ ሌላ ሰው ብጠይቅ ይሄኛውን እሱ አልመለሰውም ያስብላል አይደል? ስለዚህ ልስጠው። ከወንዶች እስካሁን ድረስ አልተሸለመ መሰለኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰ ለዚህ እሺ። ስለነበረን ሰዓት ሁሉ አምላካችን ስም የተመሰገነ ይሁን። ሰዓት ከወሰድኩኝ ይቅርታ። መምህራችን በእውነት የራቀውን አቅርበው ለልብ የሚስማማውን ቃለ እግዚአብሔርን መግበውናል። በእውነት በመንግስት በመምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት
እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ካንተ ከአምላካችን ያልሆነ ማስተዋል ለስም ብቻ ሆኖ ለነፍስሽ ሆኗል። ይህን ሁሉ ዘመን ብንበለጽግም ነፍሳችን ከፍቅር ሸሽታለች የለችም። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት። እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ብዙ ይደክማል ሰው ለስጋ ያደላል፣ ነፍስ ግን ትሻለች የሚያጠግበውን ቃል። ስጋ ሰርቶ ደክሞ ባጢአት ከወደቀ እንስሳ ይሆናል ነፍሱን ያላወቀ። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት። እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። የእግዚአብሔር ቸርነት ከተማን ካላያት ወታደር ይለፋል የጠብቀ መስሎት። እውቀት ስልጣኔ ጉልበትም በሙሉ ጌታ ከሌለበት ሁሉም ይጠፋሉ። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት። እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። በፍጻሜው ዘመን በተለይ ይበዛል ፍቅር አትኖርም ተብሎ ተጽፏል። ምግባር ያለው ሁሉ እምነት ግን ከሌለው እውቀትም ጉልበትም ያለ አምላክ ምውት ነው። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት። እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት። እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን።